በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ ሰጠን የጸጋ ሁሉ አምላክ ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሰላሳ አንደኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ፈሪሳውያንና ከጻፎች ወገን ከኢየሩሳሌም የመጡትም ወደ እርሱ ተሰበሰቡ። ከደቀ መዛሙርቱም አንዳንድ በርኩስ ማለት ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያንና አይሁድም ሁሉ የሽማግሌዎችን ወግ ሲጠብቁ እጃቸውን ደህና አድርገው ሳይታጠቡ አይበሉምና፣ ከገበያም ተመልሰው ካልታጠቡ አይበሉም። ጽዋንም ማድጋንም የናስ ዕቃንም አልጋንም እንደ ማጠብ ሌላ ነገር ቢጠብቁት የተቀበሉት ብዙ አለ። ፈሪሳውያንም ጻፎችም ደቀ መዛሙርት እንደ ሽማግሌዎች ወግ ስለምን አይሄዱም? ነገር ግን እጃቸውን ሳይታጠቡ እንጀራ ይበላሉ ብለው ጠየቁት። እርሱ ግን እንዲህ አላቸው፣ ኢሳይያስ ስለ እናንተ ስለ ግብዞች፣ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደ ተጻፈ በእውነት ትንቢት ተናገረ። የእግዚአብሔርን ትእዛዝ ትታችሁ ጽዋን ማድጋንም እንደማጠብ የሰውን ወግ ትጠብቃላችሁ። ይህንም የመሰለ ብዙ ሌላ ነገር ታደርጋላችሁ። ሁሉን የያዘ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምንጭህ የሚያረካ ብርሃንህ የሚያወጣ ጸጋ ለምስኪኑ ሞገስ የሚሆን ብርታትህ ደካማውን የሚያቆም ሕይወትህ የሞት ጠረንን የሚያጠፋ እግዚአብሔር በእውነት እናመሰግንሃለን። በአንተ የዳንን፣ በአንተ የበረታን፣ በአንተ የከበርን፣ በአንተ የቆምን ባሪያዎችህ ሕልውናችን የምስጋና ርዕስ ነውና መውጣት መግባታችንም ስለ አንተ ደግነት ይናገራልና ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረት ታላቅነት ቀኖቹን በሰላም አሳልፈ በሕይወት በጤና ለመገናኘት ስላበቃህን መኖር ጸጋ እንጂ መብታችን ስላልሆነ እናመሰግንሃለን። እንደ ቸርነትህ እንደ ምሕረት ታላቅነት በመካከላችን ያንተ ጸጋ፣ ያንተ ክብር፣ ያንተ ሞገስ፣ ያንተ ማዳን እንዲገለጥ እንማጸንሃለን። ሀገራችን ኢትዮጵያን በቸርነትህ እንድታስባት በጦርነት ለሚንገላታው በረሃብም ለተጎዳው በበሽታ ለሚተራመሰው በኑሮ ውድነትም ለጎበጠው ሕዝባችን አንተ ብርሃን እንድታወጣለት እንለምንሃለን። የቀረኸው ተስፋችን ብቸኛውም አለኝታችን አንተ ስለሆንክ አቤቱ ለባሪያዎችህ እንድትደርስልን እንማጸናለን። የወንጌልህን ቃል እንድታበራልን መንፈስህ በመካከላችን በጥበብ እንዲመላለስ ጌታ ሆይ በሚመጣው ቃል ቤትና ኑሯችን እንድትሰራ እንማጸናሃለን። በየልቦናችን ያለውን ጥያቄያችንን ዛሬ በጸጋህ በአባትነትህ በአምላክነትህ በንጉሥነትህ አቤቱ መልስልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የማርቆስ ወንጌል ምዕራፍ 6ን ባለፈው ሳምንት ፈጽመናል። በማርቆስ ወንጌል በምዕራፍ 6 ጌታችን ኢየሱስ ክርስቶስ ባደገበቱ
በሚታወቅበት በተጠራበት በናዝሬት ክብር እንዳላገኘ ተቀባይነት እንዳላገኘ በዚህ ምክንያትም ነቢይ በገዛ ሀገሩ አይከበርም። ነቢይ በገዛ ሀገሩ ተቀባይነት አያገኝም ብሎ እንደተናገረ አይተናል። ነቢይ በገዛ ሀገሩ ብቻ አይደለም፣ በገዛ ዘመኑም አይከበርም። ብዙ አዋቂዎችን ብዙ ምሁራንን ብዙ አባቶችን ብዙ የጸሎት ሰዎችን በሰፈራቸው በሀገራቸው አላከበርናቸው። ይሄ ብቻ አይደለም፣ በሕይወታቸው በቁመናቸው አላከበርናቸውም። ያልታደለ ሕዝብ የሞቱትን ጻድቃን እያከበረ ያሉትን ጻድቃን ግን ይገላል። ያለፉትን ጻድቃን ማክበር ይገባል፣ ያሉትንም ጻድቃን ማክበር ይገባል። እግዚአብሔር ለዘመኑ ወይም ለዘመናችን ሰዎች አዘጋጅቷል። እግዚአብሔር ያዘጋጀልንን ሰው እግዚአብሔር ያዘጋጀልንን ጸጋ እግዚአብሔር ያዘጋጀልንን በረከት አለማየት በእውነት አለመታደል ነው። የብዙ ሰው ችግሩ ማጣት አይደለም፣ ያለውን አለማወቁ ነው። ያጣንማ ሁሉ ያዝንለታል። ያለውን ያላወቀ ማን ያዝንለታል? ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ትልቁ ሞፈር ሲቆረጥ አይገርመውም፣ አይነደውም፣ አይቆጨውም። ያ ሞፈር ነገ የሚያርሱበት ነገ እንጀራ የሚበሉበት ነው። እኔ እራባለሁ ብሎ አይሰጋም። ነገ የምናጣቸው የማይመስሉን ሰዎች ናቸው። ሰው ማለት ባለ ራዕይ ማለት ከእድል ጋር ላለመተላለፍ የሚጠነቀቅ ነው። የዛሬ እድላችን ምን ይሆን? ከእድላችን ጋር እንዳንተላለፍ መጠንቀቅ ያስፈልጋል። ሰውየው የገብረ መንፈስ ቅዱስን የጻድቁን በዓል ለማክበር ከሩቅ አገር ይመጣል። ቤተ ክርስቲያኑ አጠገብ ያለ ገበሬ ደግሞ በዚያ ቀን ሲያርስ ያየዋል። አቦን ሩቅ ያከብራቸዋል፣ የቅርብ ይንቃቸዋል አለ ይባላል። ነቢይ በገዛ ሀገሩ አይከበርም። አንዳንድ ሊቃውንቶቻችን፣ አንዳንድ አባቶቻችን ትልቁ ጥፋታቸው ኢትዮጵያዊ መሆናቸው ነው። የሌላ ሀገር አዋቂዎች ቢሆኑ የሌላ ሀገር ጸሎተኞች ቢሆኑ እንዴት ይከበሩ ነበረ? ከመቶ ዓመት በፊት የተጻፈ አንድ መጽሐፍ ሳነብ እንዲህ ይላል፣ ሀገሬ ኢትዮጵያ በጠባይዋ ወረተኛ ስለሆነች ከተማረው ልጇ ያልተማረ ፈረንጅ ታከብራለች ይላል። የዛሬ መቶ ዓመትም ይሄ ጠባይ ነበረን። ነቢይ በገዛ ሀገሩ አይከበርም። ነቢይ በገዛ ዘመኑም አይከበርም። ብዙ አዋቂዎች፣ ብዙ ታላላቅ ሰዎች ታላቅነታቸውን ማንም አላወቀላቸውም። የሞቱ ቀን የቅርብ ዘመዶቻቸው ሳይቀሩ ሳናውቃቸው ይላሉ። ወገኖቼ፣ ሞት የሚሰጠን ትምህርት የማይካስ ነው። አንዳንድ ነገሮችን ሞት ያስተምረናል፣ ግን ላንክሰው እንችላለን። ምዕራፍ ስድስት ይህን ይናገር ነበር ጌታችን ኢየሱስ ክርስቶስ
ደቀ መዛሙርቱን ሁለት ሁለት አድርጎ እንደላካቸው አይተናል። ከአንድ ብርቱ ሁለት መድኃኒቱ ይባላል። ሁለት ሁለት ሆኖ መጓዝ ወይም በህብረት ማገልገል፣ በህብረት ማምለክ፣ አንዱ ሲደክም አንዱ ያበረታዋል። ሕይወትን ልዩ ያደረጋት ነገር ሁላችን ደካሞች ነን። ሁላችንም ግን በአንድ አንደክምም። ሁሉ ቢታመም አስታማሚ ይጠፋል። ወረርሽኝ የሚባለው ነገር ሁሉ ስለሚታመም ውሃ ቀባይ ይጠፋል። ስለዚህም አስከፊ ነው። ሁላችን እኩል አንደክምም። ስለዚህ የአንዱ ብርታት ለአንዱ ትንሣኤ ይሆናል። ሁለት ሁለት አድርጎ ላካቸው። ብዙዎቻችን ሌጣ ሆነን ለመቆም እየወሰንን ያለ ነው። ሰው ከነ ክፋቱ ጥሩ ነው። ሰው ክፉ ነው? አዎ ክፉ ነው። በተፈጥሮ ክፉ አይደለም፣ በምርጫው ክፉ ነው። እኔ ክፉ ነኝ፣ ሌላውም እንደዚሁ። ግን ሰው ከነ ክፋቱ ጥሩ ነው። ስለ ጎረቤቶቻችሁ አመስግኑ። ላይወዷችሁ ይችላሉ። ለእናንተ ጥሩ አመለካከት ላይኖራቸው ይችላል። ስለ እናንተ የሚያወሩት ክፉ ሊሆን ይችላል። ብቻችሁን ተነጥላ የእናንተ ቤት ብቻ ብትኖር እንቅልፍ አተኙ ነበረ። ለመድፈራችሁም የእነሱ ግድግዳ አስፈላጊ ነው። ሌባው ጠባችሁን አያውቅም፣ ጉርብትናችሁን አይቶ ግን ይፈራችኋል። ለካ ተፈርታችሁ የምትኖሩት በጎረቤታችሁም ነው። እግዚአብሔር ይመስገን። እቤታችሁ ደጃፍ ፊት ለፊት ተቀምጠው ስለሚለምኑ ሰዎች አመስግኑ። አንደኛ ያላችሁን ያሳውቃችኋል። ከቤት አዝናችሁ ወጥታችሁ እንደሆነ እንዴ ጌታዊ ይቅር በለኝ ብላችሁ ለንስሐ ይጋብዟችኋል። ይሄ ብቻ አይደለም፣ ቤታችሁን በርቀት ይጠብቁላችኋል። እነሱ ናቸው ደም በከንቱ ሲፈስ ምስክር የሚሆኑት። አይቻለው። ፍትህ የሚያፈላልጉት እነሱ ናቸው። በረከቶቻችን ያልመሰሉን ብዙ በረከቶች አሉ፣ ብዙ በረከቶች አሉ ወገኖቼ። ስለ ዮሐንስ ሞት ተነጋግረናል። ዮሐንስ ለእውነት መሰከረ። ዓለም ብትበሳጭበት አንገቱን ቆረጠችው። ምላሱን የተቆረጠ አፍንጫውን የተፎነነም በምልክት ሊያወራ ይችላል። ስለዚህም ከአንገቱ ቆረጠችው። ዮሐንስ በድህነቱ በበረሃ ቤቱ በግመል ጠጉር ልብሱ ለዓለም ጭንቀት ነበረ። ወገኖቼ ሐር ስንለብስ አይደለም ዓለም የሚፈራን፣ ማቅ ስንለብስ ነው። ቅዱሳን ሁሉ ዓለምን ያስጨነቁት በድህነታቸው ነው። ዛሬ ያለን አገልጋዮች ደግሞ የምንወዳደረው በወርቅና በቤት ነው። በሐዋርያት ሥራ በምዕራፍ 3 ላይ ያንን ሽባ ጴጥሮስ ምን አለው? ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ አለው። ጴጥሮስ ያለው ክርስቶስ ነበረ። ዛሬ ብርና ወርቅ አለን፣ ግን ፈውስ የለንም። ብርና ወርቅ የለኝም በምንልበት ዘመን ግን ፈውስ ነበረ። ጌታ ጥቂት እረፉ አላቸው። ለአሳራፊዎቹም እረፍት ተመኘላቸው። አንዳንዴ የሚያገለግሉን ማረፍ እንደሚያስፈልጋቸው አንገነዘብም። የሰው ልጅ ካላረፈ ረጅም ርቀት መጓዝ አይችልም። እረፍት ያስፈልጋል። በሕይወታችን ውስጥ እግዚአብሔር ያሸከመን ሸክም ረድኤት አለው።
ብዙዎቻችን የጎበጥነው እግዚአብሔር ያላሸከመንን ሸክም ተሸክመን ነው። ያለችው እኮ እሷ ነች። እሱ እኮ ባይኖር በሚል ዘመናችንን በብክነት ጨርሰነዋል። በእርግጥ እግዚአብሔር ያሸከመኝ ሸክም ነው የተሸከምኩት። አንዳንድ ትጋቶቻችን ለሌሎች ስንፍና የምስክር ወረቀት መስጫ ነው የሆነው። መቼ ነው የምናርፈው? የእረፍት ቀን የለችም። እረፍት ውሳኔ ነው። እፎ የምታሰኝ ቀን የለችም በዓለም ላይ ወገኖቼ። ማረፍ ውሳኔ ነው። ጥቂት ረፉ አለ። ለሰላሳ ደቂቃ የማረፍ አቅም የለንም። ለአንድ ሰዓት ስልካችንን የመዝጋት አቅም የለንም። ጥቂት ረፉ። አዎ ወገኖቼ፣ መባከንም ሱስ ሊሆን ይችላል። እኛ ሱስን የምናከው በሚቃም በሚጨስ ብቻ ነው። መባከንም ሱስ ሊሆን ይችላል። ጥቂት ረፉ፣ ጥቂት ማረፍ ያስፈልገናል። የሱባኤ ጊዜ ያስፈልገናል። እፎ የምንልበት ጊዜ ያስፈልጋል። ራሳችንን የምናዳምጥበት ጊዜ ያስፈልጋል። ሰሩም ሰረቁም ዓለም ጎዶሎ ነው። ይገርማቸዋል። ዓለምን የሞላት ማንም የለም። ጌታ ኢየሱስ ክርስቶስ አሁንም በባህር ላይ በማዕበል ይጨነቁ የነበሩትን አሳረፋቸው። ማዕበል ፈርዖን ቢናገር ናቡከደነጾር ጆሮ የለውም። ክርስቶስ ሲናገር ማዕበል ጆሮ አለው። ምዕራፍ ሰባትን ዛሬ እንቀጥላለን። የማርቆስ ወንጌል ምዕራፍ ሰባት ከቁጥር አንድ እስከ ቁጥር 23 ድረስ ግብዝነት የተገሰጸበት ነው። ከቁጥር 24 እስከ ቁጥር 30 የከነናዊቷ ሴት ልጅ የተፈወሰችበት ነው። ከቁጥር 31 እስከ ቁጥር 37 ጌታ መስማትም መናገርም የማይችሉትን የፈወሰበት ነው። መስማትም መናገርም የማይችሉትን የፈወሰበት ነው። ከቁጥር 1 እስከ 23 ፈሪሳውያንን ግብዞችን ገሰጻቸው። በዓለም ላይ ረጅም ተውኔት የሚሰራው በቤተ እምነት ውስጥ ነው። በሀገር ፍቅር፣ በብሔራዊ ቲያትር የአንድ ሰዓት ተውኔት ነው ያለው። የዓመታት ተውኔት የምታዩት በእግዚአብሔር ቤት ውስጥ ነው። በእግዚአብሔር ቤት ውስጥ በእግዚአብሔር እርሻ ላይ ስንዴ ብቻ ሳይሆን እንክርዳድም በቅሏል። ግብዝነት ምንድን ነው? የጭምብል ኑሮ ነው። ሌቦች እውነተኛ ማንነታቸው እንዳይታወቅ ጭምብል አድርገው ወደ ዘረፋ ይሰማራሉ። በመንፈሳዊ ዓለም ላይ ያልሆኑትን እንደሆኑ ለመምሰል የሚጥሩ ሰዎች ዓላማቸው መዝረፍ ነው። ቤቱ ለባለቤቱ መሆን አለበት። ብዙ ዘመን የእግዚአብሔር ቤት በፖለቲካ ካድሬዎች ተሞልቷል። ምሕረት በሌላቸው የበግ ጠባቂዎች ሳይሆን የበግ ሌቦች ተሞልቷል። መድኃኔ ዓለምን ሳይሆን ዘመንን ተንተርሰው በሚኖሩ ለቀኑ በሚዘፍኑ ሰዎች ተሞልቷል።
ጌታ ፈሪሳውያንን ገሰጻቸው። እግዚአብሔርን በነጭ ነጠላችን ከምናስደስተው ይልቅ በነጭ ልባችን ነው የምናስደስተው። በካባ ውስጥ ያለ ረሃብ፣ በድሪቶ ውስጥ ያለ ጥጋብ፣ በጎፈሬ ውስጥ ያለ ጽድቅ አይታወቅም ይባላል። ረጅም ቀሚስ መልበስ ጥሩ ነው መሬት የሚጠርገውን፣ እሱ ብቻውን ግን መንፈሳዊነት ላይሆን ይችላል። ስብር ቅንጥስ እያሉ ሰላም መባባል ጥሩ ሊሆን ይችላል። አንዳንድ ሰዎች ስብር ቅንጥስ ይላሉ፣ እርስ በርስ ከርቀት እጅ ይነሳሳሉ፣ ግን ልብ ቆሟል። ከልብ ያልሆነ ነገር ሁሉ እግዚአብሔር ጋር ብቻ አይደለም ያኛው ሰውዬ ጋር እንኳን ደስታ አይሰጥም። ከልብ የሆነ ነገር ልብ የመንካት አቅም አለው። ልብሶቻችን ጸድተው ልባችን ከቆሸሸ ምን ይጠቅማል? ይህ ዘመን ፎቶ ብትነሱ አሳምሮ ይሰጣችኋል። ቪዲዮ ብትቀረጹ ያልኖረ ፊት ያድላችኋል። ልብን እንደሚያስተካክል ምነው በተገኘ። ብዙ ሰው ለመልኩ እንጂ ለቅንነቱ እየተጨነቀ አይደለም። ባጭር ቋንቋ ነጭ ለባሽ፣ ባጭር ቋንቋ ጌጠኛ ሟቾች እየሆንን ያለ ነው። ነጭ በማይለበስበት አዳፋ በሚለበስበት ዘመን ሰው ሁሉ ቅን ነበረ። ሰው ሁሉ ንጹሕ በሚለብስበት በዚህ ዘመን ግን አእምሮ ቆሽሿል። ለሰው ተኩላው ሰው የሆነበት ዘመን ላይ ደርሰናል። ሰውን ከሰው የመከላከል ዘመን ላይ ደርሰናል። ብዙ ጉርብትና እየፈረሰ ነው። ብዙ ወዳጅነት እየፈረሰ ነው። ላያችን ሲታይ ግን ሁሉም ሰው እግዚአብሔርን ፈላጊ ነው። ዓርብ ዕለት ሶላት የማይሰግድ አታገኙ። በቅዳሜ ዕለት የአይሁድ ማህበረሰብ የሆኑ በሀገራችንም ሰንበትን ሸባትን ያከብራሉ ከልባቸው። በእሁድ ብትሄዱ ክርስቲያኑ በሙሉ እግዚአብሔር ቤት ፈሶ ነው ያለው። እግዚአብሔር ግን በእግር ግስጋሴ ብቻ አይገኝም፣ በልብ ግስጋሴ የሚገኝ አምላክ ነው። እንዲህ ብለው የሚነግሩንን ሳይቀር እናስወግዳቸዋለን። ዋሾን ያደናቀፈ እድሜ የለውም። ስለዚህ በእግዚአብሔር ቤት ብዙ ተውኔት በዝቷል። እንጸልያለን ግን በእውነት አይደለም። ከድካሙ አለንበት፣ ከበረከቱ ግን የለንበትም። እየደከምን ያለ ነው ግን እየተባረክን አይደለም። ጾማችን የምግብ መለወጫ ነው የሆነው። ከቃሉ አንጻር ከሚጾም ሰው ይልቅ ከሳይንስ ትንታኔ አንጻር የሚጾም እየበዛ ነው ያለው። ጾም እኮ ሳይንሱም ይደግፈዋል። ሳይንስ ለእኛ ምናችን ነው? ለክርስትናችን የሚጠቅመው ነጥብ እንኳ የለውም። ተከታዮቹንም ማዳን አልቻለም። አዎ ወገኖቼ፣ ይህ ሕዝብ በከንቱ ያመልከኛል አለ። አምልኮ አለ ግን የከንቱ እንዳይሆን መጠንቀቅ ያስፈልጋል።
ወደ ክፍሉ እንገባለን። ፈሪሳውያንና ከጻፎች ወገን ከኢየሩሳሌም የመጡትም ወደ እርሱ ተሰበሰቡ። ፈሪሳዊ ማለት ትርጉሙ የተለየ ማለት ነው። ራሳቸውን የተለዩ ቅዱሳን ብለው ነው የጠሩት። ቅዱስ ማለት ልዩ ማለት ነው። እኛ ልዩ ነን፣ ከየትኛውም ቡድን ልዩ ነን፣ ከየትኛውም ማህበር ልዩ ነን። ወገኖቼ ራሳቸውን የቀቡ ብዙዎች አሉ። ራሱን የቀባ የእግዚአብሔር ቅባት ሲመጣ ያልፈዋል። መቼም አንድ ሰው ተነስቶ እኔ የእርሻ ሚኒስቴር ነኝ ቢል ሁሉ ሰው የሚለው ምንድን ነው? ትንሽ ነካ አድርጎታል ነው የሚለው። ራሱን የሚቀባ ጤነኛ አይደለም። በትክክል ጤነኛ የሆነ ሰው ደግሞ ቅብአቱ ሲመጣለትም አይገባኝም የሚል ነው። ፈሪሳውያን ራሳቸውን ያጸደቁ ነበሩ። ስለዚህ የእግዚአብሔር ጽድቅ አለፋቸው። ራስን የማጽደቅ ትልቅ ችግሩ ሌላውን በመኮነን የሚያውል ነው። እኔ ቆንጆ ነኝ ለማለት እገሌ አስቀያሚ ነው ሲል ነው የሚውለው። እኔ ሃይማኖቴ የቀና ነው ለማለት እገሌ መናፍቅ ነው ሲል ነው የሚውለው። ለእውነቱ በዚህ ዘመን ወገኖቼ መናፍቅ ለመባልም እንደው የሚበቃ ሰውም የለም። በነገራችን ላይ እነ አሪዎስ፣ እነ መቅዶኒዎስ፣ እነ ንስጥሮስ፣ እነ ጳውሎስ ሳምሳጢ የሚባሉት በዓለም ላይ ገናና የነበሩ አዋቂዎች፣ ምሁራን፣ እውቀት በዝቶባቸው እውቀትና እምነት ተቀላቅሎባቸው ወደዛ ስጥት የወደቁ ናቸው። እዛም የደረሰ የለም። ዛሬ የምታየው ስህተት ሁሉ የድንቁርና እንጂ የመናፍቅነት አይደለም። እዛም አልተደረሰም። ፈሪሳውያን ራሳቸውን ቅዱስ ነኝ ብለው የሚጠሩ ነበሩ። ችግር አልነበረውም። ሌላው ሁሉ እርኩስ ነው ብለው የሚያስቡ ነበሩ። ከኛ ቡድን ውጭ፣ ከኛ ስብስብ ውጭ ያለ ሃይማኖት የለውም ጸሎቱ አያርግም ብለው የሚያምኑ ነበሩ። በትልልቅ ሰርግ ላይ ትንንሽ ሰርጎች አሉ ሲባል ታውቃላችሁ፣ ትሰማላችሁ አይደለ? እዛው የሚተጫጩ ደግሞ አሉ። አንዳንድ ሰርጎች እዛው ችግኝ ማፊያ ናቸው። ለሚቀጥለው ዓመት ፈልቶ ይተከላል ደግሞ ለሱ ደግሞ እንሄዳለን። ስለዚህ ትልልቅ ሰርጉ ውስጥ ትንንሽ ሰርጎች አሉ። ትልቋ ቤተ ክርስቲያን ውስጥ ትንንሽ ቤተ ክርስቲያኖች ይፈጠራሉ በየጊዜው። ቤተ ክርስቲያን ማህበር ናት፣ አንዲት ናት። በእሷ ላይ አይጨመር። ፈሪሳውያን ወኔን ተገን ያደረጉ፣ የሀገር ፍቅርን ተገን ያደረጉ ግን ጥላቻን የሚሰብኩ ነበሩ። የጥላቻ አምሮታቸውን፣ የስድብ አምሮታቸውን በሃይማኖት ስም የሚወጡ ብዙ ፈሪሳውያን አሉ። ፈሪሳዊነት ጠባይ ነው፣ የስድብ አምሮት ያለባቸው በሃይማኖት ስም ስድባቸውን የሚወጡ ብዙዎች ናቸው። እነዚህ ፈሪሳውያን ባለባበሳቸው፣ ባረማመዳቸው ሁሉ የታወቁ ነበሩ። ሕዝቡን እንዲሞትላቸው አድርገው ሰርተውታል። እነሱ ግን አይሞቱ። ስለ ሰማዕትነት ያወራሉ፣ የሰማዕትነት ሜዳ ላይ ግን አይገኙም። የሰማዕትነት ሰባኪዎች ናቸው፣ ግን ሰማዕት አይደሉም። ሌላውን የሚያጀግኑ ብዙ ፈሪዎች አሉ። ሌላውን ለሰማዕትነት ልከው እነሱ ቤታቸው የሚቀሩ ብዙዎች አሉ። ፈሪሳውያን ናቸው። ፈሪሳዊ ማለት ኑሮውን ንግግሩ የሚያፈርስበት ማለት ነው። እነዚህ ፈሪሳውያን ከኢየሩሳሌም ተነስተው ገሊላ ሄዱ፣ ጌታን ለመቃወም እውነትን ለማፈን፣ ደግን መምህር ለማሰናከል፣
ብዙ ሺህ ኪሎ ሜትሮችን በታማኝነት ይጓዛሉ። እውነትን ስለተናገራችሁ አይደለም፣ በልባችሁ ስለወደዳችኋት ይጠሏችኋል። ፈሪሳውያን ጻፎች የሚባሉ ደግሞ እስከ ባቢሎን ምርኮ ድረስ የቤተ መንግስት ዜና መዋዕል ዘጋቢዎች ናቸው። የንጉሱን የዕለት ስራዎች፣ አዋጆችን፣ ታሪኮችን፣ ፍርዶችን የሚመዘግቡ ናቸው። በባቢሎን ምርኮ ስርዓተ መንግስቱ ከፈረሰው በኋላ የቤተ ክህነት ሰራተኞች ሆኑ፣ ወይም ቅዱሳት መጻሕፍትን በመገልበጥ የሚተዳደሩ ሆኑ። በዚህ ምክንያት ጻፎች ወይም ጸሐፊዎች ተባሉ። ጻፎች ከርቀት የሚለዩ ናቸው። ነጭ ልብስ፣ ነጭ ቀሚስ ለብሰው በወገባቸው ላይ ወርቃማ ቀበቶ ያደርጉና የቀለም ቀንድ ሰክተው ነበር የሚጓዙት። ጸሐፊ ነኝ ማለት ነው። ለራሳቸው ማስታወቂያ እየነገሩ የሚሄዱ ነበሩ። ሕጉን ደጋግመው ከመጻፋቸው የተነሳ በቃላቸው ያውቁት ነበረ። ስለዚህም ሳንሄድሪን ተብሎ በተሰየመው የአይሁድ ትልቁ ሸንጎ ውስጥ ፈራጆች፣ ዳኞች ነበሩ። እነዚህ ጻፎች የእግዚአብሔር ቃል አንዱ ፊደል እንዳይነጥብ ይጠነቀቁ ነበረ። ስለዚህም ብሉይ ኪዳንን በአንቀጽም በፊደልም አጥንተውት ነበረ፣ ቆጥረውት ነበረ። አንዱ አንቀጽ፣ አንዱ ፊደል ሲጎድል እንደገና ይጽፉት ነበር። እንደዚህ የሚጠነቀቁለትን ቃል ግን በኑሯቸው ይሽሩት ነበረ። ቃሏ ትንሽ ሲነጥብ የሚላላው ጠብቆ ሲነበብ እምባቸው ግጥም የሚል ጻፎች፣ በኑሯቸው ግን ይደመስሱት ነበር። እነዚህ ጻፎች ጌታን ሊቃወሙ ወደ ገሊላ ገሰገሱ። በእግዚአብሔር ቃል እግዚአብሔርን እንደ መቃወም ያለ ክስረት አለው ወገኖች። በእግዚአብሔር ቃል እግዚአብሔር የሆነውን ኢየሱስን እንደ መቃወም ያለ ክስረት የለም። ፈሪሳውያንና ከጻፎች ወገን ከኢየሩሳሌም የመጡትም ወደ እርሱ ተሰበሰቡ። ከደቀ መዛሙርቱም አንዳንድ በርኩስ ማለት ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያን የክስ አምሮት ስለነበረባቸው ሕጎቹን አበዙና ተከሳሹን ማምረት ጀመሩ። ሕግ በበዛ ቁጥር ጥፋተኛው ምን እያለ ይመጣ? እየጨመረ ነው የሚመጣው። ሰሞኑን እንኳ እየጨመረ ነው። ሳር ይረገጣል፣ ሳይክል መንገድ ላይ ይሄዳል። ሕጉ በበዛ ቁጥር ጥፋተኛው እየጨመረ ነው የሚመጣው። ስለዚህም አስርቱ ትእዛዛት አይበቁም አሉና 1000 ሕግጋትን አርቅቀው አስገቡ። ለአስር ያቃተ የሰው ልጅ ለ1000 እንዴት ይታመን ይሆን? የእግዚአብሔርን ሕግ ችላ አሉትና ወደ ሕጉ ላለመድረስ አጥር ነው ብሎ ያሰቡትን የሽማግሌዎች ወግ የተባለውን ትልቅ ሕግ ነው ብሎ ያዙት። ከዛ ውስጥ አንዱ እጅን ታጥቦ ስለመብላት ነው። እጅን ታጥቦ መብላት እጅግ አስፈላጊ ነው። የጤና ጥበቃ ጉዳይ እንጂ የቤተ ክህነት ጉዳይ ግን አይደለም። እነኚህ ሰዎች እጅ ታጥቦ ስለመብላት የሚከሱ የሚያወግዙ ሆኑ። አንዳንድ ጊዜ እግዚአብሔር የሰጠንን ሸክም እናስቀምጥና እግዚአብሔር ያልሰጠንን ሸክም ተሸክመን ስንጋደል እንውላለን። ዛሬ በሃይማኖት ስፍራ ሁሉ ያለ ጠብና ክርክር ሁሉ ፍቅር ጠፍቷል፣ ይቅርታ ጠፍቷል፣ ንጽህና ጠፍቷል፣ ፈሪሃ እግዚአብሔር ጠፍቷል የሚል ነው? አይደለም ወገኖች፣ አይደለም። ወርቁን ትተን ሰሙ ላይ ነው የምንጋደለው። ሰምና ወርቅ እንዳልን አይደለ? ለምን መሰላችሁ ሰምና ወርቅ የተባለው? እሳቱ ሲመጣ ሰሙ ምን ይሆናል? ይቀልጣል፣ ኃላፊ ነው ማለት ነው። ወርቁ ግን እሳቱ እያጠነከረው ይመጣል። የሚቀልጠው ሰሙ ላይ ነው ያለ ነው። ወርቁ ላይ ፍቅሩ ላይ ግን የለንም። ፈሪሃ እግዚአብሔር ላይ የለንም።
አምልኮተ እግዚአብሔር ላይ የለንም። ዛሬ በቤተ ክርስቲያን ያለን ቁጭት በእውነት እንደ ቃሉ ነው ወይ? ብዙ ተቆርቋሪዎችን እናያለን። እግዚአብሔር ለሚቆረቆርለት ነገር ነው ወይ? ፈሪሳውያንና አይሁድ ሁሉ የሽማግሌዎችን ወግ ሲጠብቁ እጃቸውን ደህና አድርገው ሳይታጠቡ አይበሉምና፣ ከገበያም ተመልሰው ካልታጠቡ አይበሉም። ጽዋንም ማድጋንም የናስ ዕቃንም አልጋንም እንደማጠብ ሌላ ነገር ሊጠብቁት የተቀበሉት ብዙ አለ። ዛሬም ጭምር በአይሁዳውያን ቤት ውስጥ ትልቁ ስራ ምንድን ነው ከተባለ፣ ይሄ የመንጻት ስራ ነው። እቃው በጣም መታጠብ አለበት፣ በፈላ ውሃ መታጠብ አለበት፣ ቅባቱ እስኪለቅ ድረስ። እያንዳንዱ ነገር ይሸተታል። እያንዳንዱ ነገር ጥርት ማለቱ ነው። ንጽህና መልካም ነው። ልበ ንጹሐን እግዚአብሔርን ያዩታል እንጂ ልብሰ ንጹሐን እግዚአብሔርን ያዩታል አልተባለም። እጅግ አስፈላጊ መጽዳት አለብን። እግዚአብሔርም ውሃን አትረፍርፎ የሰጠን እንድንታጠብ ነው። ካልታጠብንም በእውነት ሰውነታችንን፣ ክብራችንን እንጥላለን፣ ለበሽታም እንጋለጣለን። እግዚአብሔር ግን የሚታየው በልብ ንጽህና ነው። መስታወቱ በቆሸሸ ቁጥር ወደ ውጭ ማየት አትችሉም። ልባችን በቆሸሸ ቁጥር እግዚአብሔርን ማየት ባሻገር ማየት አንችልም። ፈሪሳውያን የውሃና የሳሙና የበላይ ጠባቂዎች ነበሩ። የእግዚአብሔር ሕግ ሲሻር ዋነኛው ምሰሶ ሲነቀል የሚደነቁ አልነበሩም። ዛሬ ህዝቡ ለምንድን ነው የጌታን ስጋና ደም የማይወስደው? ለዚህ የሚቆጭ የለም። ለምንድን ነው ህዝቡ ይቅር ለእግዚአብሔር የማይባባለው? በሁለት ወገን ሆኖ የሚዋጋው ወገን ሁለቱም መስቀል አስረዋል። በአንገታቸው ላይ ማተብ አለ። ሁለቱም ቤተ ክርስቲያን ይሳለማሉ። የአንድ እናት ልጆች ሲጋደሉ ለምንድን ነው የማይቆጨን? ለእግዚአብሔር እንደ ልቡ አልሆንለት። በእውነት አንዳንድ ጊዜ መቆርቆራችን እጅግ አስፈላጊ ነው። የቤተ ክርስቲያን ቅጥሩ ሲነካም ማዘን፣ መቆርቆር፣ መጮህ አለብን። ሕንፃ ሥላሴ ሰው ሲወድቀስ? በታማኝነት አንድ ጥያቄ ለራሳችን እንጠይቅ። ጎዳናው ላይ አንድ ሰው ወድቆ አንድ ባንዲራ ወድቆ ብታዩ ለየትኛው ነው የምትቆጩት? ባንዲራው ግን ያንን ሰው የሚወክል ነው። አብዛኛው ሕዝባችን ከስጋው ጦመኛ ነኝ ከመረቁ አውጡልኝ ነው። ይሄንን የተውኔት ኑሮውን ከነካችሁ አያኖራችሁም። ከእውነት ጋር ላለመገናኘት ተጠንቅቆ የሚጓዝ ነው። ቤተ ክርስቲያን የሚገሰግሰው በየገዳማቱ የሚገሰግሰው ከጎረቤቱ ተጣልቶ ነው። ሩቅ አገር ያለ ቤተ ክርስቲያንን ከመሳለም እቅርብ ያለውን ጎረቤት ታርቆ እቅርብ ያለውን ቤተ ክርስቲያን መሳለም ይሻላል። ቤተ ክርስቲያን ባወቃቀሯ ደረጃ የላትም። ይሄኛው ከዚህኛው ይበልጣል አይባልም። በሁሉ ቦታ የክርስቶስ ስጋና ደም የሚፈተት አዎ፣ ስለ አልጋ፣ ስለ ዕቃ፣ ስለ ጽዋ፣ ስለ ማንኪያ፣ ስለ ሹካ በጣም ጠንቃቆች ነበሩ። ብዙ የተደራጁ ቤቶች አሉ፣ ግን የተደራጁ ሰዎች የሉባቸውም።
ብዙዎች ቤት ሰርተዋል ግን እነሱ ፈርሰዋል። ትዳሩ ፈርሷል። ልጆች ፈርሰዋል። አካሉን ጥለን ምን ኖረው ጥላውን ነው። ስለዚህ ጌታ ምን አላቸው? ግብዞች አላቸው። ፈሪሳውያንም ጻፎችም ደቀ መዛሙርት እንደ ሽማግሌዎች ወግ ስለምን አይሄዱም? ነገር ግን እጃቸውን ሳይታጠቡ እንጀራ ይበላሉ ብለው ጠየቁት። በእውነት የሃይማኖት ክርክር ሆኖ መቅረብ አይችልም። ይሄ ለመወጋገዝ በቂ ምክንያት አይደለም። ይሄ ቤተሰባዊ ምክር ነው። ምናልባት ካልተቀበሏቸው ከእነሱ ጋር ምግብ አለመብላት ነው። በእግዚአብሔር መንግስት ዋነኛው ጉዳይ እጅ መታጠብ ነው አሉት ጌታ። የህጉን ባለቤት ህግ እያስተማሩት ነው። የእርሱን ህግ ትተው ሌላ ህግ እየፈጠሩ ነው። በዘመናት ሁሉ ወንጌል የሚመስሉ ወንጌሎች ተጽፈዋል። ሊቃውንቱ ግን አውጥተዋቸዋል። ሁልጊዜም የሰው ልጆች በእግዚአብሔር መንግስት ትይዩ የራሳቸውን መንግስት ያቋቁማሉ። በዛ ትይዩ አድርገው የእነሱ መንግስት ከእግዚአብሔር መንግስት ጋር ቁመት መለካከት ይጀምራል። የእግዚአብሔር ህግ እንኳን ለምድር ኑሯችን ለዘላለማችንም በቂ ነው። እስቲ ፍቅርን እንኑረው፣ እስቲ ትትናን እንኑረው። ጌታ መለሰላቸው እንዲህ አላቸው፣ ኢሳይያስ ስለ እናንተ ስለ ግብዞች ተናግሯል አላቸው። ጌታችን ኢየሱስ ክርስቶስ ሲገስጽ ሲያስተምር እውነተኛ መልካቸውን ያሳያቸው ነበረ። ዛሬ ብንከፍለው እንኳ እውነቱን የሚነግረን ሰው አናገኝም። የአለባብሶ ዘመን ነው። በማህበራዊ ሚዲያ ተደብቀን የምንሰዳደበው ለምን ይመስላችኋል? በአካል ብንገናኝ እውነቱን መነጋገር ስለማንችል ነው። ስለዚህም ተደብቀን እንወራወራለን። ጌታ የማያምረውን አያምርም ነው የሚለው። ይህ ህዝብ በከንፈሩ ያከብረኛል። ምን ማለት ነው? ጌታ ሆይ ጌታ ሆይ ይለኛል። አቤት አቤት ይለኛል። ልቡ ግን ከእኔ የራቀ ነው። ምን ማለት? ልቡ ገዳይ ነው። ሴትየዋ የሰባኪ ሚስት ናት ለካ። እና ባልየው ለቤት ቀጋ ለውጭ አልጋ ነው፣ አድክሟታል። ታዲያ ቆሞ ሲያስተምር እጅግ የሚደንቅ ነው። እሷ ሳይቀር በጣም ትማረካለች። አንድ ቀን የሚያስተምርበት ቦታ ምንጣፏን ይዛ መጠችና በቃ እዚሁ እንኑር አለች። እቤት ሌላ ነዋ። ስለዚህ የመድረኩን መልአክ እዛው መድረኩ ላይ አብረን እንኑር አለችው። ይህ ህዝብ በከንፈሩ ያከብረኛል። ብዙ ዝማሬ እንሰማለን አይደለ? አልተኛም ሌሊቱን ስዘምር አድራለሁ፣ እንዲህ የሚሉ ነገሮች። እኔ አንድ ሰዓት የሚጸልይ ካለ ጎበዝ ነው። ወገኖቼ እንኳን እግዚአብሔር ሰውን አያታልልም። መንገዳችን የነቃ ሰው ሁሉ የሚገነዘበው ነው። ይህ ህዝብ በከንፈሩ ያከብረኛል። ሰይጣን በዚህ ዘመን ሁሉን የአካል ክፍል ሰርቋል። ጆሮም የሱ ነው፣ አፍንጫም የሱ ነው፣ አይንም የሱ ነው። አፍ ብቻ ግን የሱ አይደለም፣ የጌታ ነው። ባለቤቱም አልካደም። ይህ ህዝብ በከንፈሩ ያከብረኛል። ወጥቶ ኢየሱስ ጌታ ነው የሚለው
ጆሮ የሚሰነጥቅ ጩኸት ትሰማላችሁ። ለእውነት ኢትዮጵያ ምድር ላይ ኢየሱስ ጌታ ነው አይባልም። መድኃኔ ዓለም ተብሎ በሚጠራበት ሀገር ላይ፣ የጌቶች ጌታ ተብሎ በሚሰበክበት ሀገር ላይ ኢየሱስ ጌታ ነው መፈክርም አይደለም። በመሰረቱ ቄሳር ጌታ ነው የሚል አዋጅ በዓለም ታውጆ ለምስሉ በመንፈስ ቄሳር ጌታ ነው ተብሎ ይሰገድ ነበረ። ያልሰገደ እዛው ይታረድ ነበር፣ ይሰዋ ነበረ። ኢየሱስ ጌታ ነው፣ ቄሳር ጌታ አይደለም ለማለት የመጣ አዋጅ ነው። የአዳራሽ ማድመቂያ አይደለም፣ የህይወት መስዋዕትነት የሚያስከፍል ነው። ዛሬ ለኢትዮጵያ የሚያስፈልጋት ኢየሱስ ጌታ ነው ብሎ መገዛት ነው እንጂ ማውራት አይደለም። ኢየሱስ ጌታ ነው የሚያምረው ሶማሌ ወረድ ብሎ አልሸባብ ካለበት። አዎ ወገኖቼ፣ ሱዳን ወረድ ብሎ ቦታ አለው። ለጌትነቱ ያለመገዛት ችግር ነው ያለብን። ጌትነቱን ያለመቀበል ችግር የለብንም። ጌታ ነው ብሎ ለሱ የመገዛት፣ አባት ነው ብሎ ለሱ ልጅ የመሆን ችግር ነው ያለብን። ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሚደንቅ ነው። የእግዚአብሔርን ስም በአንደበቱ ይጠራል፣ ግን ልቡ የመንፈቅ መንገድ ያህል ከእግዚአብሔር ጋር ተለያይቷል። እግዚአብሔር የልብ አምላክ ነው። እግዚአብሔር የሚነግሰው በዋና ከተማችን አይደለም፣ በመናገሻው ልባችን ነው። ኢየሱስ ክርስቶስ ጌታችን ከሰማይ ወደ ምድር የወረደው ከተሞችን ለመግዛት አይደለም፣ ሰዎችን ገንዘብ ለማድረግ ነው። የልብ አምላክ ነው። ከልባችን ስንጸልይ ብዙ ስለ ጸለይንም አይደለም፣ እግዚአብሔር ይወርዳል። አንዳንድ ጸሎቶች እግዚአብሔርን አያስችሉትም። አንዳንድ ጸሎቶች እግዚአብሔርን አያሳልፉትም። የልብ ጸሎት ከልባችን በሩን እናንኳኳ ይከፍታል። ሰው ይጾማል። ጾሙ ሲያልቅ ምንድን ነው ኢትዮጵያ የምታገኘው በረከት የሚል ሰው የለም። ደግሞ ይህንን ስጋ ባላስወደዱብን ነው የሚለው። ስለ ቅበላና ስለ ፋሲካ ነው ያለ። ጾሙን አላስገባ አላስወጣ ብለ ነው አስጨንቀነዋል። መጠጥ ቤቱ በቅበላና በፋሲካ የተጨናነቀ ነው ወገኖቼ። ኃጢአት እኮ ቅበላና ፋሲካ የለውም የለውም። በጌታችን በኢየሱስ ክርስቶስ ትንሣኤ ስም የዘፈን መርሃ ግብሮች ይካሄዳሉ። እሱ ቅዱስ ነው። በኃጢአት አይከብርም ወገኖች፣ በስካር አይከብርም። የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ድካሙ አለ፣ ልፋቱ አለ፣ ግን ዋጋ ከእኔ ዘንድ አይሰፈርም። የሰውም ስርዓት የሆነ የእግዚአብሔር ስርዓት ምንድን ነው? አዲስ ትእዛዝ ሰጣችኋለሁ፣ እርስ በርሳችሁ ተዋደዱ እኮ ነው። ክርስትና ማለት በጣም ውስብስብ ነገር አይደለም። አንዳንድ ሰዎች የሚስጥር ቁጥሩን አውቀውት እነሱን አግኝተን የምንቀበለው አይደለም። ክርስትና ግልጽ ነው፣ እንደ ተዘረጋው ሰማይ ክርስትና ግልጽ ነው። መዋደድ ነው። በእውነት ሳንፋቀር ብዙ ተጋድሎች ብናደርግ ሰማዕትነትም ያለ ፍቅር አይጠቅምም። በእውነት ትንቢት ተናገረ፣ የእግዚአብሔርን ትእዛዝ ትታችሁ ጽዋን ማድጋንም እንደማጠብ የሰውን ወግ ትጠብቃላችሁ፣ ይህንም የመሰለ ብዙ ሌላ ነገር ታደርጋላችሁ። ዛሬ የምታዩት ነው። ፈሪሳዊነት በደንብ ነው ያለው። የሚያምነውም የማያምነው ሁሉ ሰው
ለጸጉሩ ይጠነቀቃል፣ ለፊቱ ይጠነቀቃል፣ ለልብሱ ይጠነቀቃል፣ ለጫማው ይጠነቀቃል። ዘመን እንዳልፍበት ከዘመን ጋር የስለሚሄዱ ልብሶች ይጠነቀቃል። ለህይወቱ ግን ግዴለሽ ነው። ስለዚህ በሁለት እግር የሚሄድ አውሬ ያመረተን ያለ ነው። ፍቅር ሲጠፋ የመጀመሪያ ምልክት ምን ይመስላችኋል? እርስ በርስ መካሰስ ነው። ክስ ይበዛል። እሱ ነው እሷ ነች የሚል መወነጃጀል ይበዛል። እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። አይደንቅም ወገኖቼ? ምንድን ነው ያሉን ክርክሮቻችን? የፋሲካ ዶሮ ስንት ሰዓት ነው የሚታረደው? ክርክራችን እሱ ነው ወገኖቼ። ስለዚህ ነው ትልቁ ጭንቀታችን። መቼ ነው ስለመታረቅ የምናወራው? መቼ ነው የፈረሱ ትዳሮች እንደገና ስለሚሰሩበት የምናወራው? መቼ ነው ይሄ ተስፋ ያጣ ትውልዳችን፣ መሪ ያጣ ትውልዳችን፣ ወጣቱ መቼ ነው ብርሃን የሚያገኘው? ስለዛ የምንጨነቅ አይደለንም? ሙሴ አባትህንና እናትህን አክብር፣ ደግሞ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና። በእውነት የሙሴ ዘመን ቢሆን ኖሮ ዛሬ ስንት ልጅ አልቋል። እናንተ ግን ትላላችሁ ሰው አባቱን ወይም እናቱን ከዲህ የምትጠቀምበት ነገር ሁሉ ቁርባን ማለት መባ ነው ቢል ለአባትና ለእናቱ ምንም እንኳ ሊያደርግ ወደፊት አትፈቅዱለትም፣ ባስተላለፋችሁትም ወግ የእግዚአብሔርን ቃል ትሽራላችሁ፣ እንደዚህም ይህን የሚመስል ነገር ሁሉ ታደርጋላችሁ። የሽማግሌዎች ወግ የሚባለው አንዱ አንቀጽ አባትና እናቱ እባክን ቸግሮናል፣ ልጄ ገንዘብ ስጠን ቢሉት ይሄ ገንዘብ ለቁርባን ለመባ ለእግዚአብሔር የተዘጋጀ ነው ቢላቸው ነፃ ነው የሚል ነው። ስለዚህም አባትና እናትን አክብር እርዳ የሚለውን ትልቁን ሕግ ይሽራል ማለት ነው። በነገራችን ላይ አባትና እናትን ማክበር ማለት አለመሳደብ ብቻ አይደለም፣ ማክበር ማለት መርዳት ማለት ነው። እስከ መቼ ነው? ይህንን ዓለም እስኪለቁ ድረስ። አባትና እናትን ማክበር ማለት እማዬ ብሎ መጥራት ወይም በስም መጥራት እቴቴ ታትዬ ማለት አይደለም ወገኖች፣ መርዳት ነው። ሰውን የክብር ስም እየደረደራችሁለት ረሃብ ሲቆፍረው ቢያድር ምንም ጥቅም የለው። ዛሬ የቤተ ክርስቲያን አባቶች ስንት ሊቃውንቶች ረጃጅም ስም ነው ያላቸው የምንደረድርላቸው፣ ግን ረሃብተኞች ናቸው። መቃብር ቤት የሚኖሩ ናቸው። አስከሬን ላይ የሚተኙ ናቸው። ይሄ የክብር ድርድር አይደለም የሚያስፈልገው፣ መርዳት ማገዝ ነው የሚያስፈልገው። አባትና እናታችሁን አክብሩ፣ እርዱ። አባትና እናታችሁ እናንተን ሲያሳድጉ ለእናንተ ለማድረግ ማንንም ሰው አላስፈቀዱም። አባትና እናትን ለመርዳት ለምንድን ነው ጉዳዩን ለድርድር የምታቀርቡት? እርዱ። ለልጆቻችሁ ያደረጋችሁትን አይደለም የምታገኙት፣ ለወላጆቻችሁ ያደረጋችሁትን በልጆቻችሁ ታገኛላችሁ። እግዚአብሔር እነዚህን ወላጆች ሲሰጣችሁ አልተሳሳተም፣ ትክክል ነው። እግዚአብሔር አባት መሆን እናት መሆን ሹመት ነው፣ ከእግዚአብሔር አብ የሚገኝ ሹመት ነው። አክብሩ። ትክክል ላይሆኑ ይችላሉ፣ በእናንተ የእምነት መንገድም ላይሄዱ ይችላሉ፣ እንደናንተ መጽሐፍ ቅዱስ ላያነቡ ይችላሉ። ግን አክብሯቸው፣ አትድፈሯቸው፣ ልክ አይደላችሁም አትበሏቸው። ይሄ ጊዜ በአካል ብቻ ሳይሆን በስነ ልቡናም የሚደክሙበት ጊዜ ነው። ወቀሳንም መቋቋም አይችሉ። ወደዛው እየሄዳችሁ ስለሆናችሁ ነጋችሁን አሳምሩት። ይህችን ክፍል ጨርስላችሁ። ደግሞም ሕዝቡን ጠርቶ
ሁላችሁ እኔን ስሙ አስተውሉም ከሰው የሚወጡት ሰውን የሚያረክሱ ናቸው እንጂ ከሰው ውጭ የሚገባውስ ሊያረክሰው የሚችል ምንም ነገር የለም። ባልታጠበ እጅ መብላት ሆድን በሽተኛ ሊያደርግ ይችላል፣ ልብን ግን በሽተኛ አያደርግም። ልብን በሽተኛ የሚያደርግ ሰውነትን የሚበክለው ኃጢአት ነው። ስለዚህ ከጭቃው ይልቅ ጭቃውን ኃጢአት ተዉ ነው። ከሕዝቡ ዘንድ ወደ ቤቱ ከገባ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። አያችሁ፣ ያዳሪ ተማሪ የመጠየቅም አቅም አለው። እርሱም እናንተ ደግሞ እንደዚህ የማታስተውሉ ናችሁን? ከውጭ ወደ ሰው የሚገባ ሊያረክሰው ምንም እንዳይችል አትመለከቱምን? ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባምና መብልን ሁሉ እያጠራ አላቸው። እነሆም አለ፣ ከሰው የሚወጣው ሰውን የሚያረክስ ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ አይገርማችሁ ወገኖቼ፣ ከወራጁ የደፈረሰ ማጥራት ይቻላል። ከምንጩ የደፈረሰን ማጥራት ከባድ ነው። ሰው ምንጩ ነው መፈወስ ያለበት። ይሄ የምናየው ነገር ሁሉ ወራጅ ነው። መጋደሉም ወራጅ ነው። መለያየቱም ወራጅ ነው። ንግግሩም ወራጅ ነው። ምንጩ ልብ መፈወስ አለበት። እግዚአብሔር ስራ የሚጀምረው ከልባችን ነው። ከልባችን ነው። ክፉ ሐሳብ፣ ዝሙት፣ በቃል ኪዳን ላይ የሚሰራ ወንጀል ነው። ዝሙት ሌላ ሴት ላይ መሄድ ብቻ አይደለም፣ ሌላ አምላክ መደረብም ነው። ከአንተ ርቀው የሚያመነዝሩትን ሁሉ ይላል፣ በእግዚአብሔር ላይ ሌላ ጣዖት መደረብ ዝሙት ነው። የአምልኮ ዘማነት ነው ዝሙት። መስረቅ የሌላውን ገንዘብ ብቻ አይደለም፣ የሌላውን ክብርም መስረቅ፣ የሌላውን ስራ መስረቅ፣ የሌላውን ልፋት መስረቅም ዛሬ የምታዩት ነው። መቼም ታጥቦ ቀረብ ዘመን ነው። ትልልቅ ክንውኖች ሁሉ ምናልባት ስማቸው የማይጠራ የምስኪን ሊቃውንቶች ሊሆን ይችላል። መስረቅ፣ መግደል፣ አሁንም ተኩሶ ስለ መግደል ብቻ ነው የምናውቀው እኛ። የሰውን አእምሮ፣ ሰውን በአካል ጉድለቱ የሚሳደቡ ሰዎች አሉ። እንዴት አይፈሩም ወገኖቼ? ኖሮ ያልጨረሰ ሰው እንደዚህ ለመናገር እንዴት ደፈራ? እኛ እኮ ለመበላሸት አመታት አይደለም፣ ሰከንድ በቂያችን ነው። ቆሞ የሚሄደው እግር አልባ ይሆናል፣ አይናማ፣ አይነ ስውር ይሆናል። ዓለም ነበር ለማለት የምትቸኩል ናት። የእኔ የምንለው ከአካል ክፍላችን ምንም የለም። ሰውን በንቀት መግደል፣ በስድብ መግደል፣ ክብሩን በማሳነስ መግደል፣ ተስፋ በመንሳት መግደል፣ መግደል ብዙ ነው። አይዞ ስትሉት ሰው በቃ ይፍለቀለቃል፣ ይበረታል። ምንዝርነት፣ መጎምጀት፣ ብዙ የምንመኘው ብዙ ነገር አለ። ቢመጣ ግን እንጠቀመዋለን። ልብስ ለብሰን ልብስ ያምረናል፣ ቤት ይዘን ቤት ያምረናል፣ መኪና ይዘን መኪና ያምረናል። መጎምዠት፣ ሁሉ የኔ ይሁን ማለት፣ ሁሉን ላፌ የሚል የመንፈቅ ልጅ ነው። ያደገ ሁሉን ላፌ አይልም። ልክን ማወቅ ያስፈልጋል። አልጠገባይ ሲተፋ ያድራሉ። መጎምዠት፣ ክፋት፣ ለሰዎች ጥሩ አለመመኘት፣ ክፋት ለሰዎች ቅን መሆን አቅቷቸው ቅንቅን የሚሆኑ ብዙ ሰዎች አሉ። ሌላውን በማወክ የሚደሰቱ የሰው ሰላም የሚረብሻቸው ሰዎች፣ የሰው መረጋጋት የሚረብሻቸው ሰዎች አሉ። ተንኮል፣
ለሌላው እንቅፋት ማስቀመጥ፣ ለመንገዱ እንቅፋት ማስቀመጥ፣ መዳራት። የሚወሩት ሁሉ በየስልኩ በየምን የሚጻጻፈው መዳራት እኮ እሱ እኮ ነው። የዝሙት ዋዜማ ማለት ነው። ምቀኝነት፣ ይሄ ለኢትዮጵያውያን የግል ገንዘባችን ነው። ምቀኝነት፣ በሌላው እድል አለመደሰት። ወገኖች፣ እንኳን ወዳጃችሁ ጠላታችሁም ያገኝ፣ ካላገኘ አይረሳችሁም። ካላገኘ የሚያየው የእናንተን ነው። ጠላታችሁም ያገኝ። ምቀኝነት፣ በሌላው እድል አለመደሰት። ስድብ፣ ዛሬ ታውቃላችሁ ወገኖች፣ ሰዎች ቅቤ እንደ መቀባባት ነው የሚተሰደደው ያሉት። ስጦታ እንደ መለዋወጥ ነው፣ የወርቅ ልውውጥ ነው የሚመስለው የስድቡ አበዛዝ። እኔ ልጆቹ አማርኛ ረስተዋል፣ በባህላችንም አላሳደግናቸውም። ለካ ደመደን አማርኛ የስድቡን በሙሉ የእኛን አባዝተው ነው የያዙት። ወጣቱ ተሽጧል፣ የአገሩንም ቋንቋ ያቅም ስንል የአገሩን ቋንቋ ያቀዋል፣ ግን ለስድብ ነው የሚያውቀው። የማይሳደብ ማን ነው? ለአውሬውም የስድብ አፍ ተሰጠው ይላል። አያችሁ፣ የአውሬው መንፈስ በምድር ላይ ሲሰለጥን ትውልድ ተሳዳቢ ይሆናል። ትዕቢት፣ እኔ ነኝ የበላዩ። ስንፍና፣ ዛሬ ከኛ ትንሽ አለፍ ብሎ የነበረው ትውልድ፣ የቀደመው ትውልድ ለፍቶ ማደር የሚፈልግ ነበረ። ትንሽ ደግሞ በዚህ በእኛ አካባቢ የነበረው ደግሞ ተቀምጦ ደግሞ ቢሮ ውስጥ ተቀምጦ ስለ ማግኘት የሚያስብ ነበር። አሁን ደግሞ ተኝተው ስልክ እየጎረጎሩ ሚሊዮን ስለ ማግኘት የሚያስቡ ልጆችን ነው የፈጠርነው። ስንፍና፣ ሰነፍ አይጸድቅም ገለባ አይበቅልም ተብሏል። ሰነፍ መሆን ይሄ ስንፍና የጸሎት ሰነፍ ያደርጋል። ቃሉን የማንበብ ሰነፍ ያደርጋል። ድሃን የመርዳት ሰነፍ ያደርጋል። አዳጊ ነው ሁሉም ነገር። ራሱን እየለጠጠ ይመጣል። ስንፍና ሰነፍ ማለት የኔን ስራ ሌላው ይስራልኝ ማለት ነው። ስንፍና ማለት እኮ ይሄ ነው። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል። የሚያረክሰው ይሄ ነው። ባልታጠበ እጅ መብላት አይደለም የሚያረክሰው። የሆድ ጉዳይ አይደለም የእግዚአብሔር መንግስት ጉዳይ፣ የልብ ጉዳይ ነው። ጥሩ ነው፣ ጾሙን ፈተን ስጋ ከበላን ጥሩ ነው። ገዳማውያኑ አመት ከአመት ነው የሚጾሙት። እኛም አገር ነው ስጋ እንደው የምቾት ምግብ የሆነው እንጂ በሌላው አገር የድሃን ምግብ ነው። ጤናንም የሚዋጋ ነው። ትልቁ ርዕሳችን ግን ይህ አይደለም። ይቅር መባባል፣ ንስሐ መግባት፣ በእውነት አንኳኩቶ እግዚአብሔርን ደጅ ማስከፈት። ጌታችን ኢየሱስ ክርስቶስ ግብዞችን የገሰጸበት ክፍል ነው። ፈሪሳዊነት በሁሉም ዘመን አለ። በጌታ ዘመን ምናልባት 6000 የሚጠጉ ፈሪሳውያን ነበሩ። ዛሬ ስንት ሚሊዮን? ይህ ህዝብ በከንፈሩ ያከብረኛል። ጌታ የከንፈር ክብር አላነሰውም፣ የልብ ክብር ግን አላገኘም። በከንቱ እንዳናመልከው ከልብ ማድረግ ያስፈልጋል። ከልብ መዋደድ፣ ከልብ መስጠት፣ ከልብ ቸር መሆን፣ ከልብ ማዘን፣ ከልብ ማዘን ያስፈልጋል። እንደው የምናቀው ሰው እንደው በማህበራዊ ሚዲያ ላይ ለቅሶ ይደረሳል? ነውር አይደለም ወይ? ሄደን አጠገቡ አይዞ ማለት እኮ አለሁልህ ማለት እኮ አለብን ወገኖቼ። አካላዊ ነገሮቻችንን ሁሉ እየሰረዝን ሁሉም ነገር መንፈስ እየሆነ ያለው ከልብ መሆን አለበት። ከልብ ሀዘናችንም ከልብ የምታዩት ነው። ዘመናችን ሰው በውሃ እየተወሰደ ቪዲዮ የሚቀርጽ ትውልድ እኮ ነው ያመረት ነው። ምን አይነት ክፉ ትውልድ! በሬሳ የሚነግድ ትውልድ፣ ጨካኝ ትውልድ ነው እያፈራን ያለ ነው። የእውቅና ጥማታችን ወገኖቼ ስለ ሰው ማለቅ እንኳን እንዳናዝን ያደረገን፣
የወሬ ጥማታችን እሚወራ ለማግኘት የሺዎች መሞት እስኪናፍቀን ድረስ እስከዚህ ድረስ አንደበታችን ረሃብተኛ ሆኗል። ግን የእግዚአብሔርን ስም ደግሞ እንጠራለን። በስማም ብለን ጀምረን ስንሰዳደብ እንውላለን። በከንቱ እያመለክነው ነው። በከንቱ ስሙን እየጠራን ያለነው የነነዌን ሰዎች ያዳነ የሶስት ቀን ጸሎት ነው። የሶስት ቀን ጸሎት ነው። የቀረበው ማዕት ራቀ፣ የራቀው ምህረት ቀረበ። እግዚአብሔር ቅርብ ነው። የነበራችሁ ሰዎች ታስታውሳላችሁ። የደርግ መንግስት ወድቆ ታጣቂዎች ይችን ከተማ ሊቆጣጠሩ ሲሉ ጸሎት ታውጆ ነበር። የተለቀሰው ለቅሶ፣ የተጸለየው ጸሎት ከተማይቱ ተሻገረች። እግዚአብሔር ተለማኝ አምላክ ነው። ሲለመን አይተናል። በኮቪድ-19 ወረርሽኝ እምናልቅ እኮ እኛ ነበር። እግዚአብሔር ግን ምን አይነት ምህረት ያለው አምላክ ነው! እሚገርም እኮ ማህበረሰብ ወገኖቼ፣ የአፍ መሸፈኛውን አርጎ ጓደኛውን ሲያገኝ አውልቆ ሰላም ይለዋል። እግዚአብሔር ይህንን ህዝብ ያተረፈው ወገኖቼ፣ ህይወት ከሳይንስ ቀመር ውጭ ናት፣ ከሰው አዋጅ ውጭ ናት። ይህንን ያደረገ የጋረድን እግዚአብሔር ነው። ካህናቱ ተሰቅቀው መስቀል ለማሳለም ተጨንቀው እምቢ ሲሉ ምዕመናኑ ግድግዳው እየዳበሱ ይሰማሉ፣ ግን ተሻገሩ። ያልቃሉ የተባሉት ኖሩ፣ ይኖራሉ የተባሉት የኑሮ ዘይቤያቸው ከበሽታ የሚከላከልላቸው ቀድሞውንም በአዋጅ ውስጥ ይኖሩ የነበሩ እነሱ አለቁ። እግዚአብሔር ተለማኝ አምላክ ነው። እግዚአብሔር ጸሎትን የሚሰማ አምላክ ነው። ቅርብ አምላክ ነው። ከልብ ከጠሩት እግዚአብሔር ይለመናል። ለአምላካችን ለእግዚአብሔር ምስጋና ይሁን። በሚቀጥለው ጊዜ ከቁጥር 24 ጀምሮ እንቀጥላለን። ለእግዚአብሔር ምስጋና ለወገናችንም በረከት ይሁን። አቤቱ ጌታችን እናመሰግናሃለን ስለዚህ ጊዜ፣ ስለ ሰዓቱ። በሰማይ በምድር ክብር ምስጋና ለአንተ ይሁን። በእውነት እናመልክህ፣ በእውነት እንገዛልህ ዘንድ ጸጋህን አብዛልን። እንደ ቸርነት ህዝብ ሁሉ በሃይማኖቱ ሲደክም የሚኖርበት ሀገር ላይ ነው ያለ ነው። ጌታ ሆይ የሃይማኖትን ዋጋ የጸሎትን ዋጋ ደግሞ አንተ እንድትሰጥ ምድሪቱን ከመከራ እንድታሳርፍ እንማጸናሃለን። ወንድም ወንድሙን እንዲቀበል፣ ሰው ሰውን እንዲያከብር ጌታ ሆይ አንተ በፈጠርከው ምድር ላይ ሁሉ በእኩልነት እንዲኖር ይህንን መንፈስና ይህንን ተግባቦት ለባሪያዎች ላክልን። ስለሰማነው ቃል እናመሰግንሃለን። ሀገሩ ህዝቡ ሁሉ በሰማነው ቃል የተባረከ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሚን።